በስማ በወሉንፈስ ቅዱስ አህዶ ምላክ በስማ በሎፈስ ቅዱስ አዶ ላክ በስማ በሉፈስ ቅዱስ ህዶ አምላክ አሜን ይቅርታ እሺ ወገኖቼ እንደምናላችሁ ትናንትና ገጽ 83 ሶስት ላይ ነበር ያውቆም ነው እንደ እግዚአብሔር ፍቃድ በሱቸርነትና ረዳትነት ወደ ቀጣዩ እንሄዳለን ከዛ በፊት ትናንት ከንበብናቸው የመጨረሻን ጥቂቷን እንላለን ዳያብልስ ትሁት አይደለም እንዲያውም ትህትና ለውድቀቱ ምክንያት የሆነውን ትዕቢቱን ያስታውሰዋልና ሊያየውም ሆነ ሊሰማው አይፈልግም የሚለው ጋን ያቆም ነው አሁንም ትህትና የሰው ልጆችን ያድን ዘንድ ያድን ዘንድ በባሪያው መልክ ራሱን ባዶ አድርጎ የመጣውን ኢየሱስ ክርስቶስን ስለሚያስታውሰውና ስለዚህ መነሻ ምክንያት የሆን የምትሆነውን ጥቂት ትህትና ስለምታናውጠው ትቶ ይጠፋል እንጂ አይዋጋም በመጨረሻም ትሁት ሰው ድካሙን ስለሚያውቅ ዳቢሎስ ውጊያ በሚከፍትበት ጊዜ ሁሉ የእግዚአብሔርን እርዳታ በመሻት ስለሚጮህ ከሁሉ የበለጠ ይህን ዲያብሎስን ያስፈረዋል ይህ ዲያብሎስን ያስፈረዋል በአንድ ወቅት በማስታወሻዬ ላይ እንዲህ የሚሉ ቃላትን ጽፌ ነበር ዲያብሎስ በአንድ ወቅት ለእግዚአብሔር ጠንካሮቹ ለኔ ተውልኝ ስለ እነርሱ ኃላፊነት እወስዳለሁ የደካሞቹን ግን ያሸንፋቸው ላሸንፋቸው አልችልም ምክንያቱም ኃይል እንደሌላቸው ሲያውቁ በአንተ ኃይል ስለሚዋጉኝ ነው ብሏል የቅዱስ ሳራባሞን ታሪክ አጋንንትን አጋንንት በትህትና እንደሚወጡ ይነግረናል በአንድ ወቅት ዛሃራ የሚባል ንጉስ ሴት ልጅ በአጋንንት በተያዘች ጊዜ ፓትርያልኩ እነዚህን አጋንንት ያወጡላት ዘንድ ወደዚያው ይዘውት ይመጣሉ ፓትርያልኩን በትህትና እኔ እንደዚህ አይነት ስጦታ የለኝም ወደ ሳራባሙ ውሰዷት ይላሉ ወደ እርሱ ይዘዋት በመጡ ጊዜ እርሱም በትህትና የእኔ ብቻ ጸሎት በቂ አይደለም ካለ በኋላ የፓትሪያልኩን መስቀል ጠይቆ በማማተብ በዚህ በተቀደሰ መስቀል ኃይል ትድናለች በማለት ይናገራል ይህን በማድረጉም የልጅቱ መፈወስ በእርሱ ሳይሆን በፓትሪያልኩ ምክንያት መሆኑን ያሳያል ዲያብሎስ እንዲህ ያለውን ትህትና መሸከም ስላልቻለም ለልጅቱ ልጅቱ ትፈወስ ዘንድ በቃች ልጅቱ ልትፈወስ በቃች የቅዱሳን አባቶች ትህትና እንዴት ርኩሳን መናፍስትን ማስወጣት እንደቻለ ይህን በምሳሌነት ካየን አንድ አብይ ጥያቄን ጠይቅ የዲያብሎስን ውጊያዎች ለማሸነፍ የትህትና ውጤቱ ምንድን ነው ትሁት ሰው ምንጊዜም ቢሆን የእርሱን ድካም ስለሚያውቅና የእግዚአብሔርን እርዳታ ስለሚሻ የእግዚአብሔር ኃይል በእርሱ ላይ ያድራል በክንዱ ሳይመካ በእግዚአብሔር እርዳታ ስለተመካም ያሸንፋል ትሁት ሰው ከጥቃቅኗ ኃጢአት ሳይቀር ራሱን ይጠብቃል እንዳይወድቅ ስለሚፈራም ከሚፈታተኑት ነገሮች ሁሉ ይሸሻል ማንኛውንም ነገር እንደ ቀላል ስለማይቆጥርም ራሱን ወጥመድ ላይ አይጥልም በዚህ ትህትናው ባጎናጸፈው ጥንቃቄ ዲያብሎስን ያሸንፋል ትሑት ሰው የገጠሙትን ውጊያዎችንም የገጠሙትን ውጊያዎችም ይህ ድካሞ ስለማይደብቅና መፍትሄ ስለሚያገኝላቸው ያሸንፋል እሁት ሰው ለትንሿ ኃጢአት ሳይቀር ዘወትር ይጸልያል በዚህም ለሚገጥመው ውጊያ ሁሉ እግዚአብሔርን ስለሚጠራና ስለሚይዝ ያሸንፋል ትህትና በራሱ እርኩሳን መናፍስት ሊሸከሙት የማይችሉት መልካም ምግባር በመሆኑ ይሸሻሉ አመሮሃ በጥበብና በማስተዋል አንድ አይነት ሀሳብ በአእምሮ ተደጋግሞ ሲመላለስ በሚገባት መረምረው ዘንድ ይገባሃል የዲያብሎስ ውጊያ ይሆን ምን ደግ ወይስ ምን ክፉ ጎናለው እነዚህን ጥያቄዎች ራእይ ወይም ህልም ባየህ ጊዜም ሆነ የሌሎችን ምክር በሰማህ ጊዜ ለህሊና አቅርብ ዲያብሎስ ሊያታልልህ ሲሞክርም ይህንኑ አድርግ ሐዋርያው ነገሮችን በማስተዋል መመርመር እንደሚገባን አስመልክቶ መንፈስን ሁሉ አትመኑ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ አንደኛ ዮሐንስ አራት ቁጥር አንድ ብሎናል ታዲያ እንዲህ ያለው ጥበብና እንዲህ ያለው ጥበብና እውቀት ማስተዋል መገኛው የት ነው የመጀመሪያውን ሰው የመጀመሪያውን ሰው እግዚአብሔር ጠቢብ አዋቂና አስተባ አድርጎ ፈጥሮታልና ሰው በተፈጥሮ ብል ይሆናል ስለሆነም የዲያብሎስን ውጊያ ከመንፈሳዊው አሳብ ለይቶ የማወቅ ችሎታ ይኖረዋል ሁለተኛው ደግሞ መጽሐፍ ቅዱስን ገድላትና የቅዱሳንን ታሪክ በማንበብ ጥበብን ያገኛል ሶስተኛው ደግሞ ጥበብን ከልምድ ያገኛታል እያንዳንዷ ውድቀቱ የዲያብሎስን ውጊያ ዘዴ ስለምትገልጥለትና ና ትምህርት ሰጥታው ስለምታለፍ ዳግምኛ አይወድቅም ይህን አስመልክቶ አንድ ጻድቅ አባት ሲናገር ዲያብሎስ በተመሳሳይ ኃጢአት ሁለት የጣለኝን ጊዜ አላስታውስም ብሏል ሰው ጥበብን በምክር በመመሪያ ና በትምህርት ሊያገኛት ይችላል በዚህም የዲያብሎስን ውጊያ ለይቶ በማወቅ ስለሚገልጠው ከዚያ የርቃል ጥላቱም አያታለውም ጥበብ የዲያብሎስ ስንደባ መግለጥ ብቻ አይደለም ምን እርምጃ መውሰድ እንደሚገባንም ትጠቁማለች ስለሆነም ጠቢብና አስተዋይ ሰው የዲያብሎስ እንደባ እንዴት ማምለጥ እንደሚችል ከወጥመዶቹም እንዴት መሸሽ እንደሚገባው ከወደቀም በኋላ እንዴት እንደሚነሳና ወደ ከሚወስዱ ነገሮች ይቅርታ ወደ ሀጢአት ከሚያደርሱ ነገሮች ወይም መንገዶች ሁሉ እንዴት መውጣት እንዳለበት ያውቃል ይህን የማያውቅ ቢሆን እንኳ ጥበብ ሌሎችን ያማክር ዘንድ ተመረዋለች መ በምክርና በንስሐ መንፈሳዊ ምክር የዲያብሎስን ደባዎች ከመግለጡ ባሻገር እንዴት ከእነዚህ ደባዎች ማምለጥ እንደሚቻልም ያመላክታል መካሪው አሳቧን የገለጠችለት ነፍስ ዘንድ ቅዱስ ጳውሎስ እንደጠቀሰው ይጸልይላታል ለዋናቻቹ ታዘዙና ተገዙ እነርሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳደርጉት ይህ የማይጠቅማችሁ ነበርና ስለነፍሳችሁ ይተጋሉ ዕብራውያን 13 ስለዚህ መሪ የሌላቸው ሁሉ እንደ ዛፍ ቅጠሎች ረግፈው ይቀራሉ እንደተባለው በመንፈሳዊ ጉዞ የራሱን ፈቃድ የሚከተል ሁሉ በዲያብሎስ ወጥመድ ላይ ይወድቃል በቤተ ክርስቲያን ውስጥ የነሳ አባት አስፈላጊነት ጥቅሙ ለዚህ ነው ራስህን ለማሳፈርና ራስህን ለማሳፈርና ለማዋረድ ልብህን በእርሱ ፊት ለእግዚአብሔር ትገልጣለህ ከዚያም ምን ማድረግ እንደሚገባ ይመክርሃል ንስሐ ጀማሪ ክርስቲያኖች ያላስተዋሉት ውጊያ ካለ ይገልጣል ንስሐ የሚገባ ሰው በንስሐ መልካም ምግባርነት ብዙ ኃጢአቶችን ያስወግዳል እነዚህን የበዙ ኃጢአቶች ያሰሩት እርኩሳን መናፍስት የሰውየውን መዋረድና ንስሐ መግባት መሸከም ስለማይቻላቸው በናው ይጠፋሉ ርኩሳን መናፍስት በጨለማ መስራትን ይወዳሉ ንስሐ ግን ይገልጣቸዋል ምክር ወጥመዳቸውን ይሰባብረዋል በሚስጥረ ንስሐ የሚሰጠው ቀኖናም ኃይላቸውን አጠፈዋል ስለሆነም ኃጢአተኞቹን የሚናዘዝና ምክር የሚቀበል ሰው የንስሐ ህይወት ስለሚመራ ከዲያብሎስ ውጊያዎች ይድናል ኃጢአት ሙሉ ለሙሉ ሊተወው ባይችልም እንኳ ሊያጠቃው የሚሞክረው በጣም በተዳከመ ኃይል ይሆናል ይህ በመሆኑም ዲያብሎስ ንስሐን ለማደናቀፍ ሲል ተናዛዚው ናዛዚውን ወይም የንስሐ አባቱን እንዲጠራጠር ያደርገዋል እዚህ ጋ አይን አፋር የሚያደርገው ዲያብሎስ ንስሐን ለማደናቀፍ ይገባል ንስሐ ለማደናቀፍ ይገባል ከዚያም የዝሙት የዝሙት ዲያብሎስ ይመጣና ተመልሼ ስትህ ንስሐ ለምን ይጠቅመሃል ይለዋል ከዚያም የአሳብና የክርክር ዲያብሎስ በአጠቃላይ ንስሐን በተመለከተ ጉዳይ ላይ ውይይቱን ይከፍታል በመጨረሻም ንስሐንና የንስሐ አባትን አስመልክቶ ጥርጥርን ለመዝራት የጥርጥር ዲያብሎስ ይመጣል አንተ ግን ንቃ ይህን ሁሉ ደባውን ተናዘዝ ይህን ካደረገህ ዲያብሎስ መግቢያ ቀዳዳ ስለሚያጣ አንተን እንደ ችግር ፈጣሪ ባለጋራ በመቁጠር ትቶ ይሄዳል ሰ በንቁነትና በጥንቃቄ ምክር ለማግኘት መናዘዝና አንተነትህን በካህኑ ፊት መግለጥ ብቻ በቂ አይደለም ሐዋርያው እንደ ተናገረው ለድህነትህም ንቁ መሆን አለብህ በመጠን ኑሩ ንቁም ባለጋራችሁ ዳብሎስ የሚወጣውን አንደኛ ጴጥሮስ 5:8 ምንም እንኳ ባለጋራ ባልጠበቅኸው ሰዓት በተዘናጋህ ጊዜ ቸልተኛ ስትሆን ስትዳከም ስትጨነቅና መንፈሳዊ ተግባራትን ማከናውን ስትረሳ ጠብቆ ቢያጠቃህም ጠንካራና ንቁ ስለሆነ ስለሆነ አንተም ንቁ ልትሆን ይገባል ቅድስት ቤተ ክርስቲያን በተለያዩ በዛ ባሉ አጋጣሚዎች ንቁ እንድንሆን ትጠራናለች። በጾም ወቅት ንቁ ተዘጋጁ ትላለች በቅዳሴ በቅዳሴ ላይ ከዚህ ቁርባን ተቀበሉ ትለናለች በስብከት በንባባትና በጉባያት ላይም ስለ ዘላለማዊ ህይወታችን እና ውጊያዎችን ከእግዚአብሔር ጋራ በመሆን በጥንቃቄ እንድንዋጋ ትጠራናለች። ዲያብሎስ ግን የሚያጠቃውን ሰው በቀላሉ ለማጥፋት ሲል ዝንጋኔ እንዲያድርበት ይመኛል መንፈሳዊ ተግባሩን የሚዘነጋ ሰው በቀላሉ ሊወድቅ ይችላል ምክንያቱም በምንም አይነት መንፈሳዊ ዝግጅት ወይም የመንፈስ ቅዱስ ጸጋን በልቡና ውስጥ በሚከተል እንቅስቃሴ አልጠነከረምና በመሆኑም አንዳንዴ ዲያብሎስ ሰውን ለመጣል ሲፈልግ በማዘናጋት በማዘናጋት ውጊያ ይጀምራል በውጤቱም ሰውየው ለጸሎት ለንባብ ለመንፈሳዊ ጉባኤ ለንስሐ ለቅዱስ ቁርባን ቸልተኛ ያየ ሆነ ይመጣል አንድ ስንኳ የሚጠብቀው ነገር ሲያጣ ዲያብሎስ አቅቶ ይጥለዋል በአንጻሩ ስለ መንፈሳዊ ተግባራቱ የሚጨነቅ ሰው ግን እግዚአብሔርን በፊቱ ያስቀድማል መውደቅ አሳፋድ የመሆኑን ስለሚያውቅ እግዚአብሔር በውጊያዎቹ ሁሉ ይረዳዋል። አንዳንዱ ሰው ደግሞ ከወደቀ በኋላ ካልሆነ በስተቀረብ ወደ ልቡ መመለስ አይችልም ወይም ራሱን አያውቅም ስለዚህ ምሳሌ የሚሆነን ከጠፋ በኋላ ቆይቶ ወደ ልቡ የተመለሰው የጠፋው ታሪክ ነው ንጉስ ዳዊትም በወደቀ ጊዜ አላወቀም ነበር ነቢዩ ናታን መጥቶ ያ ሰው አንተነ እስኪለው ድረስ አልነቀም ጠቢቡ ሶሎሞንም በተሰጠው ጥበብ መውደቁን ወይም ሁሉ ከንቱ መሆኑን እነዚያ እንግዳ ሴቶች እስኪያ እስኪያነሆልሉት ድረስ አላወቀም አንተ ግን ባለጋራ እያገሳ መዞሩን ካወቀህ ሙሉ ለሙሉ ክተት አውጅበት ድንበሩ ላይ ቁም ከዚያ አልፈህ አትምጣ በለው የጾም የጸሎትን የንቃት የማስተዋል የንስሐና የጥንቃቄ መሳሪያዎችን አዘጋጅ እግዚአብሔርን የያዘና እያንዳንዷ የጠላትህን እንቅስቃሴ የምኞት ሀሳብ እርምጃና ስሜት በንቃት ተከታተል ሐዋርያው እንደተናገረውም አድርግ ለክርስቶስም ለመታዘዝ አእምሮ ሁሉ እንማርካለን አእምሮን ሁሉ እንማርካለን ሁለተኛ ቆሮንጦስ አስር ቁጥር አምስት በመንፈሳዊ ንቁነትም ውስጥ የሐዋርያው ቃል የሐዋርያውን ቃል አድመጽ የዲያብሎስን ሽንገላ ተቃወሙ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ቃጦር ልበሱ ኤፌሶን ስድስት አስራ አንድ ንቁ ሁን በሌሊት ከሚወድቀው ፍርሃት የተነሳ ሰው ሁሉ ሰይፉ በወገቡ አለ መሀል የሶስት ስምንት ይህ ሰይፍ የመንፈስ ሰይፍ ነው የጽድቅ ጥሩር የእምነት ጋሻና ሌሎች መንፈሳዊ የውጊያ መሳሪያዎችንም እንታጠቅ ዘንድ ይገባናል እንዲህ ያለው ዝግጅትህና ጥንቃቄ ታዲያ በህይወትህ ዘመን ሁሉ ከአንተ ጋር ይሁን እስከ ሞት ድረስ ተጠንቀቅ እስከ መጨረሻዋ ሰዓትም ድረስ ንቃ ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ ማርቆስ 13:36 መድኃኒታችን ኢየሱስ ክርስቶስን በመጨረሻዋ ሰዓት በመስቀል ላይ ሳለ እንኳ ዲያብሎስ የእግዚአብሔር ልጅ ከሆነ ከመስቀል ውረድ ማቴዎስ 27:40 በማለት ተፈታትኖታል። ስለዚህ ምን ጊዜ ዝግጁ ሁን እንጂ አርጅቻለሁ ወይም ድኛለሁ አትበል ዲያብሎስ በሐሰት ምህርቱ እንዳይዋጋህም ተጠንቀቅ ለምሳሌ አንተ አቤቱ ጌታ ሆይ ይቀርበልኝ እያልክ ስትጸል ዲያብሎስ ይገሰጽህና ካሁን በኋላ ይቀርበልኝ ብለህ አትጸል ጌታ ከረጅም ጊዜ በፊት በከበረ ደሙ ፈሳሽነት በመስቀል ላይ ሆኖ ይቅር ብሎሃል ታዲያ ይህ ይቅርታ የምትለው ቃል ኑፋቄ ካልሆነ ምን ሊሆን ይችላል ይልሃል በዚህ ጊዜ አንተ ጌታዬ ይቅር ብሎኝ ጌታዬ ይቅር ብሎኝ ነፍሴን አድኗታል እኔ ግን ራሴን ይቅር አላልኩትም ደህንነቴም በየቀኑ ደህንነቴም በየቀኑ ያጣሁኑ ደህንነቴንም በየቀኑ ያጣሁኑ ስለሆነም በየቀኑ ይቅር በለኝ ይያልኩ በለው እንዲህ በማድረግም ደህንነቱን ተጠባበቅ ራስህን በመጠበቅ ውስጥም ፍጹም ቆራጥና ሙሉ ለሙሉ ጠንቃቃ ሆኖ በጥቂቱም ቢሆን አብልጠህ ታመን ምክንያቱም በእምነት መኖርህ ጥንቃቄህና ቆራጥነትህ ዲያብሎስ በአንተ ላይ የከፈተውን ውጊያ እንደ ቆጥሮ ቆጥሩ እንዲሸሽ ስለሚያደርገው ነው ዲያብሎስን ድል ለማድረግ ዋናው መሳሪያ ደግሞ ጸሎት ነው በጸሎት ረ በጸሎትና በጾም ረ ማለት ነው ደቀ መዛሙርቱ እርኩሱን መንፈስ ማውጣት በተሳናቸው ጊዜ ጌታ ይህን ወገን በጸሎትና በጦም ካልሆነ በስተቀረ በምንም ሊወጣ አይችልም ነበር ያላቸው ማርቆስ 923 በዚህም ጸሎትና ጾም የዲያብሎስን ውጊያዎች ለማሸነፍ ምን ያህል ጠቃሚ መሆኑን ያስተምረናል አስተምሮናል በጾምና በጸሎት ወደ ህይወታችን የምንጠራው እግዚአብሔርን ነው አቤቱ ጌታ ሆይ ጋራችን ደባ አድነን በእኛ ላይ ያጠመዳቸውን ወጥመዶች ሁሉ አጥፋልን እንለዋለን እግዚአብሔርን ሳንይዝ ዲያብሎስን ብቻችንን ብንጋፈጠው የጦርነት ተሸናፊዎች እንሆናለን ስለሆነም ይህ እንደሚያገሳ አንበሳ በዙሪያችን የሚዞረው ዜደኛ ዘይደኛና ጠንካራ ጠላታችንን በእኛ ጥበብና ማስተዋል ልናሸንፈው ስለማንችል የአንተን ማዳን እንሻለን እኛ በሚቻለን ሁሉ መናፍስት ከማን እንደሆኑ ከማን እንደሆኑ በመመርመርና በመለየት ባለጋራነታቸውን ስናወቅ መቃወም እንጀምራለን ኃይሉ ግን ከአንተ ነው እኛ አቅማችን እንደሚፈቅድልን ድረስ እንታገላለን ወደ ድል የምትመራን ግን አንተ ነህ እንለዋለን የሚያሰራን ኃጢአት ትልቅም ይሆን ትንሽ ዲያብሎስን ብቻችንን መጋፈጥ የለብንም እግዚአብሔር ከእኛ ጋር መሆን አለበት ጠዋትና ማታ ዘውትር ከክፉ ነገር ሁሉ ከጠላትም ኃይል ሁሉ ሰውረን በእነርሱ እንጠበቅና እንመራ ዘንድ ቅዱሳን መላእክትን ላክልን በዚህ ቀን ወይም ሌሊት ከኃጢአት ጠብቀን በሰላም አውለን ወይም አሳድረን እንበለው የእግዚአብሔርን እርዳታ መጠየቅ ያለብን ገና ምንም ሳይሆን በፊት ነው ብዙ ሰዎችን ግን በሽታው እጅግ ጠንቶበት ለሞት እስኪቀርብ ድረስ ወደ ሐኪም እንደማይሄደው ሰው እነርሱም ከባድ መከራ ካልደረሰባቸው በስተቀር እግዚአብሔርን አይፈልጉትም ቅድስት ቤተ ቅድስት ቤተ ግን ውያ ከመክፈቱ አስቀድሞ ጠብቀን ማለትን ታስተምራለች ከአድነን ጸሎት ጠብቀን ጸሎት ይቀድማልና በጣም ይቅርታ የመኪና ድምጽ ስለገባ ዳብሎስ በእኛ ላይ ያጠመዳቸው ወጥመዶች ላይ ከመውደቅ እንጠ እንዲጠብቀን አስቀድመን እግዚአብሔርን እንጠይቀዋለን በወጥመዶቹ ላይ ከወደቀን በኋላ ግን አንድ ይቅርታ በወጥመዶቹ ላይ ከወደቅን በኋላ ግን አድነን ብለን እንጮሃለን ለዚህም ነው በምስጋና ጸሎታችን ውስጥ ፈተናን የዲያብሎስን ሸክም የጠላተንም መነሳት የተሰወረውንና የተገለጸውን ከኛ አረቀልን የምንለው እነዚህ ሁሉ በእኛ ላይ ከመምጣታቸው በፊት ነው እንዲያረቅልን የምንጠይቀው ወደ ፈተናም አታግባን የምንለውም ለዚሁ ነው ዲያብሎስ ጦርነቶቹን ከመክፈቱ አስቀድሞ የእግዚአብሔርን እርዳታን ጠይቃለን እንጂ ግራ አንጋባም አንደነጋገርም ይህን ለሰባት ሺህ አመታት ሰዎችን በመዋጋት ልምድ ያካበተ ዲያብሎስን እኔ ብቻዬን አልችለውም በአንተ አንተ እግዚአብሔር ግን በህያውና ከዲያብሎስ በፊት የነበረ ነህ ከመውደቁ አስቀድሞ እርሱም የእጅ ስራ ነበር አንተ ደባዎቹን አንተ ሁሉ ስለምታወቅ ልታስረው ልትገድለው አልፎ ተርፎ ሙሉ ለሙሉ ተጠፋው ተቻለ ስለዚህ ከእርሱ ውጊያዎች ሁሉ አንተ አድነኝ እያልክ በጸሎት ጥላ ስር ሆነ ፈጣሪን ተለምናለ ያለ ጸሎት አትድንምና ከጥላት ጋራ ተዋግተህ ከወደቅህ ግን ጸሎት ተቀባይነት አለማግኘቱን አስተውል ጸሎትህ ጠንካራ ከሆነ ግን ያለ ምንም ጥርጥር ታሸንፈዋለ እግዚአብሔር የደሃውን ጩኸት ሰምቶ እንደሚመልስም እርግጠኛ ነው እርግጠኛ ሁን ምክንያቱም ስለ ድሆች መከራ ስለ ችግረኞች ጩኸት እግዚአብሔርን ይሁን አሁን አነሳለሁ ይላል የሚል ቃል አለና ስለዚህ አቤቱ ተነሳ ጠላቶችንም ይበተኑ የሚጠሉህም ከፊት ይሽሹ ዘሁልቁ 1035 አቤቱ አድነኝ ነኝ ደግ ሰው አልቋልና ከሰው ልጆችም መተማመንት ጎድሏልና መዝሙር 11 ቁጥር አንድ በል አሁንም በግልጽ እንዲበል ሃያል ሆይ በቁንጅናህና በውበትህ ሰይፈን በወገብህ ታጠቅ መዝሙር 44 3 አቤቱ እርኩሳን መናፍስት ለኔ ጠላቶች ከመሆናቸው በፊት ላአንተ ነበሩ አሁንም በእኔና በሌሎችም አድረው መንግስትህን እየተቃወሙ ነውና ስለ እኔና ስለ ሌሎች ብለ ተዋጋቸው ያለ አንተ ምንም ማድረግ አይቻለንምና ለአጋንንት ውጊያ ብቻችንን አትተወን ዮሐንስ 15 ቁጥር 5 እዚህ ጋር እናቁም እንደ እግዚአብሔር ፈቃድ በሱ ቸርነት ጊዜ ካገኘ ወደ በኋላ ላይ እቀጥላለሁ። ያነበብነውን ሉል እግዚአብሔር እሱ በቸርነቱ በልቦናችን ጽላት ላይ አይነ ልቦናችንን አብርቶ ይጻፍልን ወላዲት አምላክ ጸሎት ለምን ማማላጅነቱ አይለየን ቅዱሳን መላእክ ተራዳይነታቸው ጻድቃን ቅዱሳን ሰማዕታት በተራ በጸሎት በበረከታቸው ያስቡን የነሱ ጸሎት ትርዳን ወሰባት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክብር ለዓለም ዓለም ይቆየን ወደ ተጊዮርጊስ እያላችሁ ደካማ እህታችሁን በጸሎታችሁ አስቡኝ እግዚአብሔር ይስጥልኝ ይቅርታ ገጽ ስምንት ላይ ነው ዛሬ ያቆም ነው በእግዚአብሔር ቸርነት ወደሚቀጥለው በሚቀጥለው እግዚአብሔር እንሄዳለን እሱ ፈቃድ ይሁንልን ሰላም